ዓለም ከሁለተኛው የዓለም ጦርነት በኋላ አይታ በማታውቀው ግጭት ውስጥ ነች። በዓለም ዙሪያ 92 ሀገራትን በአንድም በሌላም ተሳታፊ ያደረገ 56 ጦርነት እየተካሄደ ነው ይላል። በየዓመቱ የዓለምን የሰላምና መረጋጋት ደረጃ ሪፖርት የሚያወጣው የግሎባል ፒስ ኢንዴክስ ሰነድ ዩክሬን፣ ፍልስጤም፣ ሱዳን፣ የመን፣ ሄይቲ ያለ መረጃው በጦርነት ውስጥ ያሉ ሀገራትን ይዘረዝራል። እዚህም እዚያም የሚፈነዱና አከባቢው ላይ ጥቀማለን በሚሉ ሀገራት በቀጥታም ከጀርባም የሚደገፍና አይነትና አድማሱም እየሰፋ የሚሄድ ጦርነት ዓለም ከሁለተኛው የዓለም ጦርነት በኋላ በዚህ ለክ አይታታውቅም ይላል መረጃው። ኢራን ያደረሰችብኝ ያለውን በደል በቅጧላ ወገዙም በሚል እስራኤል የሀገሯን መሬት እንዳይረግጡ የከለከለቻቸው የተባበሩት መንግስታት ዋና ጻፊው አንቶኒዮ ጎተሬሽ በህብረቱ ጉባኤ ላይ ይህንኑ ሐሳብ አስፈሪ ጊዜ ሲሉ ጠርተውታል። ዓለም አስፈሪ የሆነች ነው። በዚህ መንገድ መቀጠል አንችልም ብለዋል ጎተሬሽ። Geopolitical divisions keep deepening. The planet keeps heating. We can't go on like this. We see this age of impunity everywhere. In the Middle East, in the heart of Europe, in the Horn of Africa, and beyond. የዓለም የኃይል አሰላለፍ መልኩ እየተቀየረ ነው። አንድ መሪና አዛዥ ያለበት የዓለም የፖለቲካ እሳቤ ያበቃለት ይመስላል። የራሳቸውን ጎራ ለመፍጠር የሚጥሩ ከአሜሪካ ጋር ቁመት እንለካካ የሚሉና ደፍሮ የሚወጡ ሀገሮችን መመልከት ጀምረናል። ተንታኞች አንድ መሪና አዛዥ ያለበት የዩኒፖላር የዓለም የኃይል አሰላለፍ በርካቶች ከፊት ሰልፍ ይዘው ወደሚታዩበት ባለብዙ አምድና ባለብዙ ተዋናይ የመልቲፖላር የኃይል አሰላለፍ ስርዓት ዓለም ስትቀየር በደንብ እየታዘብን ነው ይላሉ። የኖርዌው የፖለቲካል ሳይንቲስት ግሌንዴዝን በዓለም ላይ የሚታየው የዚህ ሁሉ የሚበዛው ጦርነት መነሻ ምክንያቱም ይሄው ሽግግር ነው ሲሉ ያስረዳሉ። Across the board you're seeing the whole huge economic shift putting an end to 500 years of western leadership and of course also in the midst of this also ending the unipolar world order. So I think this is the main challenge we have today. የቻይና መነሳት ከሶቪየት ህብረት መፈራረስ በኋላ የሩሲያ ማገገም እንዲሁም እንደነ ህንድ ያሉት ሀገራት በፍጥነት ማደግ የአሜሪካ የበላይነት ማብቂያ ጊዜው እንዲፋጠን ያደረገው ይመስላል የሚሉት ደግሞ አሜሪካዊው ኢኮኖሚስትና የፖሊሲ ተንታኝ በኮሎምቢያ ዩኒቨርሲቲ መምህሩ ጄፍሪ ዴቪድ ሳችስ ናቸው። ባለሙያው በዚህ የለውጥና የሽግግር ሂደት ውስጥ አሜሪካ የነበረው የዓለም የኃይል አሰላለፍ መቀጠል አለበት በሚል ትግል ላይ ነች ይላሉ። ያ ጊዜ ግን ላይመለስ የሄደ ይመስላል ሲሉ ያስረዳሉ። በዓለም የንግድ ስርዓት ውስጥ የአሜሪካ ምርት ድርሻው በ1950ዎቹ ከነበረበት 27 በመቶ ገደማ ወደ 16 በመቶ ወርዷል። ቻይና በሌላ በኩል ድርሻዋ ወደ 19 በመቶ ከፍ ብሏል። በወታደራዊ ኃይል ሳቢም ካየነው አሜሪካ በዓለም ዙሪያ በ80 ሀገሮች ውስጥ 750 ገደማ የጦር ሰፈሮች አሏት። በየመን፣ በእስራኤልና ፍልስጤም፣ በዩክሬንና ሩሲያ፣ በሶሪያ፣ በሊቢያ ጦርነቶች ውስጥ ሁሉ ተሳታፊ ነች። ይህ ሁሉ ግን ተጨማሪ ዳንጂ ምንም አላተረፈላትም ይላሉ። እናም የተቀረው ዓለም ቢፈቅድ እንኳን አሁን ያለው እውነታ የሀገራት የኢኮኖሚ ደረጃና ሌላው ሌላው አሜሪካ ዓለምን እንድትመራ የሚፈቅድላት አይደለም ይላሉ ጄፍሪ ዴቪድ ሳችስ። ነጻነትና ዴሞክራሲ የሚል ሽፋን ተሰጠው እንጂ ውስጡ ተገልጦ ሲታይ በዓለም ላይ የተካሄደ ያለው ብዙ ጦርነት የነዚሁ ሀያላን ሀገራት የፍትጊያ ውጤት ነው ሲሉም ያስረዳሉ። የኖርዌው የፖለቲካል ሳይንቲስት ግሌንዴዝን የዩክሬን ጦርነት ከዩክሬን በላይ የአሜሪካ ጉዳይ ሆኗል የሚሉት ተመራማሪው የሩሲያ ማሸነፍ ያጠቃላይ የምዕራባውያን ሀገራትና የኔቶ ሽንፈት፣ የሩሲያ መሸነፍ ደግሞ የምዕራባዊው ኃይል የበላይ ሆኖ መቀጠል አረጋጋጭ እስከ መሆን ያደረሰው ይኸው በመሀከል ያለው መካረር ነው ይላሉ። The US continue to push very hard to put Ukraine in NATO's orbit. I think Ukraine war should definitely be seen in this context. It's an effort to restore unipolarity. So it's a symptom of failed unipolarity, but it's also now intensifying the process towards multipolarity. በየቦታው የተካሄዱ ባሉ ጦርነቶች ምክንያት በ2023 ብቻ በዓለም ኢኮኖሚ ላይ 19.1 ትሪሊየን ዶላር ኪሳራ መድረሱ ተነግሯል። የተባበሩት መንግስታት ዋና ጻፊው አንቶኒዮ ጎተሬዥም የሽግግር ሁሉም ሀገር በአዲሱ አሰላለፍ የተደላደለ ቦታ ለመያዝ እንዲሯሯጥ አድርጎታል። ይህም እናከብረዋለን እንገዛለታለን የምንለው እንደተባበሩት መንግስታት ያሉ ስምምነቶች ሁሉ እንዲጣሉና ሁሉም እንደ ልቡ እንዲሆን ያደረገ ነው ይላሉ። ዓለም ላይ እየታየ ያለው ይሄው ነው ሲሉ ያስረዳሉ። We are moving to a multipolar world but we are not yet there yet. More and more countries are filling the spaces of geopolitical divides, doing whatever they want
with no accountability. አዲሱ እየመጣ ያለው ባለብዙ አምድ የኃይል አሰላለፍ መንገዴ ይህ ብቻ ነው የሚለውን አስተሳሰብ አስቀርቶ ከነማን ጋር በምን ጉዳይ ልወዳጅ ብሎ ማሰብን የሚጠይቅ ነው የሚሉት የፖለቲካል ሳይንቲስቱ ምዕራባውያኑ ሀገራት አሁን እየተከተሉ ያሉት መንገድ ግን የቀደመው መቀጠል አለበት የሚል አይነት ግትር አቋም ነው ሲሉ ያስረዳሉ። ይህም በመካከለኛው ምስራቅ የሚታየው በአፍሪካ በሳህል ቀጠናና በሌሎችም አካባቢዎች ያለው ጦርነት ጥቅምን ለማስከበር በሚል የበለጠ የሰፋ እንደሄድ ያሰጋል ይላሉ። የረዘመ ጊዜም ቢወስድም ግን የአሜሪካ ተከታይ የሆኑት ምዕራባውያን የተባሉ የሚጠሩት ሀገራት እንደ ሀገር ጠንካራ ሆነው ለመቀጠል ሲሉ ከአሜሪካ ውጭ መኖርን ለመለማመድ መፈለጋቸው አይቀርም ባይ ናቸው። የዩክሬን ጦርነት ጊዜው በረዘመ ቁጥር ህዝብና ጦር መሰላቸት ይጀምራል። የዩክሬን ደጋፊ ምዕራባውያን ሀገራትም ከሩሲያ ጋር መነጋገር ይበጃል ማለት ይጀምራሉ የሚሉት ባለሙያው ያ ጊዜ አሁን ይደረሰ ይመስለኛል ሲሉ ያስረዳሉ። So we reached that point now where the Ukrainian army has been exhausted and we see now the Russians are beginning to march forward across the entire front line. This changes the logic for the West. Now when the Ukrainian army is collapsing, I think we can expect to see some more openness to begin to talk to the Russians. አዲስ የመጣ ያለው የዓለም የኃይል አሰላለፍ የተለየ አስተሳሰብን ይጠይቃል የሚሉት አሜሪካዊው ኢኮኖሚስትና የፖሊሲ ተንታኝ ጄፍሪ ሳስ ከፊት የሚወጡት ሀገሮች አንዳቸው ያንዳቸውን ጥቅም እየጠበቁና ከግጭት እየራቁ መሄድን ጊዜው ይጠይቃል ይላሉ። አሜሪካም የኔቶን ጦር በዩክሬን ካላየው ቻይናን ለማንበርከክ ታይዋንን ካላስተጣጠቁ አይነት አስተሳሰቧን ትታ በተቃራኒው ማሰብ መጀመር አለባት ብለዋል። ይህ ደግሞ አሜሪካና ምዕራባውያን የበላይና ትዕዛዝ ሰጪ የሆኑበት ዓለም መቀየርና ማብቃቱን አምነው ከመቀበል ይጀምራል ይላሉ። መረጃዎችን ከvisionofhumanity.org ከindian today ከforeign policy ከpolitico እና ሌሎች የመረጃ ምንጮች አሰባሰብናቸው።